ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ድሮና ዘንድሮ ጀምሯል በዛሬው የድሮና ዘንድሮ ፕሮግራማችን ከ40 አመታት በላይ በህክምና ሙያ በተለይም በቀዶ ጥገና ባለሙያ በመሆን ያገለገሉ እንዲሁም ደግሞ የተለያዩ መጽሐፍትን በመጻፍ የታወቁ ሰው ናቸው ከኚህ ሰው ጋር የሚኖረን ቆይታ በየቤታችሁ ሆናችሁ እንድትከታተሉ በአክብሮት እንጋብዛለን ጤና ይስጥልን ዶክተር ጤና ይስጥልኝ ድሉን ሰጥተው ለድሮና ዘንድሮ ፕሮግራም እንግዳ ለመሆን ፍቃደኛ ስለሆኑ እጅግ አድርገን እናመሰግናለን ምን በጣም ነው ማመሰግነው በተለይ ኢሳትን እጅግ የሚያደንቀው ቴሌቪዥን ጣቢያ ስለሆነ እና ለኢትዮጵያ ለምንወዳት ለኢትዮጵያችን ብዙ አስተዋጽኦ ስላደረገ አንደኛው ተመልካቻችሁ ነኝ እና በዚህ የዚህ ድል ስለሰጠኝ በጣም አመሰግናለሁ። ዶክተር ሰለሞን ማናቸው የሚል ከህክምና ሙያው ጋር ተያይዞ ወደዚህ የደረሱበትን ደረጃ በተወሰነ መልኩ የተወለዱ የተማሩ የተወለድኩት እዚሁ አዲስ አበባ ነው። አዲስ አበባ ልጅ ነኝ። የተወለድኩትም ዛሬ ሰፈሩም ስሙም የለም ከግምት ሆቴል በታች ወላሙ ሰፈር ነበር በዛን ጊዜ የሚባለው። ዛሬ ተወለድኩትም ያደግኩትም የተማርኩትም ሽመልስ ሀብቴ ትምህርት ቤት ነው፣ ከአንደኛ እስከ 12ኛ ክፍል ድረስ። የቄስ ትምህርትም ተምሬያለሁ። የቄስ ትምህርት የተማርኩት በባቡር ጣቢያ እና በካምቦ ነው በሚባለው ፖፖላሬ አካባቢ ደጃች አበራ የሚባል ቄስ ትምህርት ቤት ነበር የተማርኩት። እና ቄስ ትምህርት ቤት እንደጨረስኩ ጎረቤታችን ቲቸር ንጋቱ የሚባሉ ነበሩ። እናቴ ለመናቸው ልጅን ፈረንጅ መንግስት ትምህርት ቤት አስገባልኝ ብላ ለመነቻቸው። በዚህ መሰረት ቲቸር ንጋቱ ትምህርት በሚጀምርበት ሰዓት ለማስገባት በጣም ብዙ ግርግር ስለነበረ በሰኒዮር ትምህርት ቤት አስገቡኝ። በሰኒዮር ደግሞ ትምህርት ቤት የሚዘጋበት ጊዜ ነው እና በገባሁ በሶስተኛ ነው በአራተኛው ቀን ፈተና ተባለ። ምን ልናገር ነው? እኔ ገና ከገባሁ ሁለት ነው ሶስት ቀን ነው። በድሮ ጊዜ እርሳስ ይሰጣል፣ ሉክ ይሰጣል እና አስተማሪው ጥያቄዎችን ይጽፋል ብላክቦርድ ላይ ወይም ሰሌዳ ላይ እና ጥያቄውን ሲጽፍ እኔ ሉክ ላይ ባየው ምንም ነገር የሚገባኝ የማውቀው ነገር ስለሌለ ቀስ ብዬ አጠገብ ያለውን ልጅ የሚጽፈውን ሳይ እሱም ራሱ ቸግሮታል መሰለኝ በትልቁ ስሙን አሳምሮ ጌታቸው ሀብተ ማርያም ብሎ ጽፎ አየሁ። እንግዲህ አንዱ መልስ እሱ ይሆናል ብዬ እኔም ጌታቸው ሀብተ ማርያም ብዬ እኔ ልኩ ላይ ጻፍኩ። እዛ እሱም ግራ ገብቶት እንግዲህ አዲስ መሆኔንም አያውቅም። እሱም ቀስ ብሎ ወደ ጎን ሲያይ በትልቁ ጌታቸው ሀብተ ማርያም አንተ የኔን ስም ነው እንደምጽፈዋል። ያን ጊዜ ስህተት መሆኑን አወቅኩ እና እንግዲህ አጀማመሬ እንደዚህ ነበረ። ያው መስከረም ሲጀመር እንደ መደበኛ ተማሪ ተመዘገብኩ እና ትምህርት ጀመርኩ። ከዛ በኋላ እንደ ሌሎቹ እየተማርኩ ሶስተኛ ክፍል ስደርስ ደግሞ አንድ ሌላ አጋጠመኝ። ይኸውም በአንደኛ ሴሜስተር አንደኛ ወጣሁ እና ምኖረው ያው እንደነገርኩሽ ከፖፖላ ከግነት ሆቴል በታች ነው። ትምህርት ቤቱም ሽመልስ ሀብቴ የሚገኘው እዛ ነው። አምስት ደቂቃ መንገድ ነው ቤታችን ድረስ። ሰርተፊኬቴን ይዤ በረፍት
يروت كيركنا لناتي عندنا وطوبي لناتي ستفكر ستفكر ما ترى دروس كدويوش غايو الكانت من روتا مارتونا يسوي لي عربانيا نانسانيا وطالانتي عندنا توتال لجي انا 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 ተማሪ ትምህርት እንቀጠልኩ እና በብዙ ቦታ ካፈል ነበር አንደኛ ነገር ያው መጣውቁት ኃይለ ገሪም አይታወቀው የ ሽመልሳብቴ ተማሪ ነበርው ሽመልሳብቴ ተማሪ ነበር እሱ ጋራ የቲያትር ክፍል አባል ነበርኩ በዛ ላይ የ አንደኛ ነገር ከመጣላቸው ነገሮች እንግሊዝኛ በደባለቅ ነው እንግሊዝኛ በደባለቅ ነው ኤክስከርሽን President ነበርኩ እና ብዙ ጉዞዎችን ማዘጋጅ ነበር ለተማሪዎች ከአዲስ አበባ ውጪ ሄደን አገራችን አገረን እንደወቅም ፕሮግራም ነበርኝ የመጽሔት ዳይሬክተር ነበር እንትን ኤዲተር ነበርኩ ሺድሊንድ ስፒር የሚባል ጋሻን መጥወር የሚባል መጽሔት ትምህርት ቤቱም ያዘጋጀው ነው ትምህርት ቤቱም ያዘጋጀው ነው እንግዲህ የዚህ ኃላፊ ሆኖ የሚያዘጋጀው መጀመሪያ ሚስተር ቻርልስ አንደርሰን የሚባል ከኒውዮርክ የመጣ ፒስ ኮር አስተማሪ ነበረ እና እሱ የተወሰኑ ተማሪዎችን እየመረጠ በእንግሊዝኛ ቋንቋ ጥሩ የሆኑትን እንግሊዝኛ ብቻ መጽሔት ነበር እና እነሱን እኛን እየመረጠ መጀመሪያ አሲስታንት ኤዲተር እንደዚሁ ሮቢንግ ሪፖርተር ሪፖርት እንደዚሁም እየሰበሰብን እናቀርባለን ቀስ እያልን እየተሻሻለን እስከ ኤዲተር ደረጃ እንደርስ ነበር እና እሱን እንሰራ ነበር ሌላው ከጉዞ አዘጋጅነት ጋራ ሌላ ደግሞ ግጥመኝ አለኝ እኔ አባቴ ወታደር ነው እና አባቴ አንድ ጊዜ ተሹሞ እንኳን ደስ ያለ ለማለት ጀነራል ይልማሽ ወሽኝ ያቤት ይመጣሉ እና እዛ ሲጫወቱ ሲጋራ ምናምን ግዛ እናምጣልኝ ይሉኛል በዚህ ተዋወቅን እና ማታ ከቤታችን ከመውጣታቸው በፊት እንደ እርሶ ጋር መመጣበት አንድ ጉዳይ ነበረኝ ስላቸው ግድ የለም ናና ጸሐፊ ነው ሊያግራት አሉኝ በኋላ እንደ ሳልዘገይ ሳይረሱኝ ብዬ በማግስቱ ቢሮቸው ሄድኩ ቢሮቸው እዚህ ተግባራት ወደፊት አሁን የአዲስ አበባ ፖሊስ ወንም ፌደራል ፖሊስ ያለበት እዛ ሄድኩና ጀነራል ለማገናኘት አንተ ነታችሁ ግን ተደረሉ አው የት ታውቀ ዘመናቸው ነው አይደል አይደለም አይክ ከተሯለኝ በኋላ ወሰደኝና ለሴክሬታሪ አስተዋውቀኝ አንተ ከሳቸው ጋር ከተሯለ በኋላ ይሻለች አስቀመጠችኝና መጡ ሳቸው በዋናው በር አልገቡም በኋላ በር ነው የገቡት አንድ ትንሽ ልጅ ይፈልጉታል ብላችኋለች እኔ ነው ቀጠሮ አለኝ ይላል እስቲ ግባ ባዩ በኋላ አይና የት ነው ያየው አሉኝ እኔ የሻለቃ ማሙቤ ልጅ ነኝ አልኳቸው አስታውስኩ አስታውስኩ ምን ልርዳ አሉኝ እኔ የትምህርት ቤት ጉዞ አዘጋጅ ፕሬዚደንት ሆኜ ተመርጫለሁና እንደ መኪና እንዲፈቅዱልኝ ነው። ምንም ችግር የለም አሉኝ። ፖሊስ ጋራጅ ደወሉና አንድ መኪና ፈቀዱልን። ፈቀዱልን አዋሳ ነበር የምንሄደው። አንድ 50 ምናምን ልጆች አዋሳ ዝም ብለን ሄድን። እዛ ማደሪያም አላዘጋጀንም ዝም ብለን ሄድን። እዛ እርሻ ትምህርት ቤት ስንደርስ አዲስ አበባ መጥተን ተማሪዎች ነን እንላቸው አላንዳ ችግር ክፍላቸው ለቀው በደንብ አንዳንዱም የትምህርት መማሪያ ክፍል ውስጥ አስገቡን እዛ አደረን ጥሩ ጊዜ አሳለፍን ስንመለስ ምን ምን አያችሁ እዛ ዋሳ እንግዲህ ባህሩን አየን ዝም ብለን ከተማ ውስጥ ዞርን እንግዲህ ተወሰነ ነገር ያው የእርሻ ትምህርት ቤቱን አየን እኛ አዋሳ መድረሳችን ነው እንጂ ያን ጊዜ የሚታይ ነገር እንደ ዛሬ በጥናት ተጠምቶ ሄድን ማየት አለብን ብለ ፕሮግራም ወጥተናል ሄድን እድሜያችሁ ስንት ይሆን ነበር በዛ ዘመን አዋሳ ደስ ትሄዱ
ምናልባት ስምንተኛ ክፍል ስምንተኛ ክፍል ነበርኩ። በኋላ አሁን እዛ ጉብኝታችን ጨርሰን ስንመለስ መቂ ላይ እረፍት ይደረግ ተባለ። ስንመለስ እና ልጆቹ ወረዱና በየሱቁ እየገቡ የሰው ሚሪና የሰው ሲሮኮ ሲናልኮ የሚባሉ ነበሩ መጠጦች በዛ ጊዜ ሳይከፍሉ እየዘረፉ እንደ ለስላሳ መጠጥ ነው። ለስላሳ መጠጥ ነው። በኋላ ይደረጋል። ሰዎቹ በጣም እንትን አሉ። እንደምንም ብለን ልጆቹን አስተባብረን ሹፌሩ ጋር ሆነን ወደ አዲስ አበባ ተመለስን። ትንሽ ቀን ቆይቼ ሄጄ የተመለስን እሁድ ቀን ነበር እና ሰኞ ነው ማክሰኞ ቀን አመሰግናል ነው ወደ ሐሙስ ገደማ አመሰግናለሁ ብዬ እሳቸው ጋር ለመሄድ እቅድ ነበረኝ። በኋላ ልጆች ፖሊስና እርምጃ የሚለውን ጋዜጣ አይተው እንዲህ ይህን ወረቀት ይህን ጋዜጣ አይተሃል አሉኝ። አላየሁትም። ሳነበው ፖሊስ ረድቷቸው ነው የተባሉ ልጆች ከአዲስ አበባ የመጡ ተማሪዎች መጥተው ዘርፈውን ሄዱ። ለዘራፊዎች ፖሊስ እንዴት ይረዳል ሚል ጽሑፍ አየሁ። ስለዚህ እሳቸው ጋር ሂጅ ምስጋናም ሳላቀርብ ተመልሼ ወደ ቤት ገባሁ። እንደውም ይደበቃሉ እንጂ ያሳፍራል ነገሩ ድርጊቱ። እዛው ጨረስኩ። ያው እንደነገርኩሽ በብዙ እንትኖች ካፈል ነበረ። ሽመልስ አብዲሳ ጨረስኩ። በዛ ጊዜ ብዙ ጊዜ ይረብሻ ነበር። ትምህርት ቤት ይቋረጥ ነበር። ተማሪዎች ይረብሹ ነበር። ስንት ዓመተ ምህረት አካባቢ ነው እሱ? በ62 63 ገደማ ነው። እና ብዙ ጊዜ ትምህርት ቤት እንትን ስለሚል ፈተና አንፈተንም እንፈተን አንፈተን ሁሉ አና እርግጠኞች አልነበር። እኔ በመካከሉ ወደ አሜሪካን ሀገር ለመሄድ ለአንድ ዩኒቨርሲቲ ዴንቨር ኮሎራዶ ጻፍኩ። ተቀብለንሃል ግን በጃንዋሪ ነው አሉኝ። የነጻ የትምህርት እድል አገኘ ግን በመካከሉ ትምህርት ቤት ስለተቋረጠ እስራኤል ገራጅ የሚባል ትራክተር የሚሸጡ እስራኤሎች ጋር ስራ ጀመርኩ። እዛ ስቶር ኪፐር ሆኜ እና ብዙ ቁጥሮች በቃሌ አቅ ስለነበረ ስቶር ኪፐር ሆኜ ብዙ የትራክተር እቃዎች በቃሌ አውቃቸው ነበረ። አንዳንድ ጊዜ ሰራተኞች እንደው ለማረፍም ብለው መጥተው ተደግፈው ይችን ፈልግልኝ ይላሉ። እሱ አሁን አንድ ብሎን ይዘው ከመጡ ያችን ብሎን ትልቅ ካታሎግ አለ ያለችበት ቦታ ፈልገን እንደገና የእሷን ቁጥር ፈልገን በእሱ ደግሞ ሄደን ሼድሁ ላይ ነበር እንትን የምንፈልግና የምናገኝ። ይሄ ለእነሱ በጣም ረጅም ጊዜ ነው እንትን የሚላቸው እና ያርፋሉ። ስለዚህ ምን አደረግኩ? እኔ በቃሌ ስለማውቀው ገና ሲያመጡልኝ ይሄ ነው ብዬ ሂጅ አመጣዋለሁ። ደስ አይላቸውም እና እስራኤሎቹ በጣም ደስ አላቸው። ሩሜኒያ ይሁን ትራክተሩ ደግሞ እስራኤሎች የሚያመጡት የሩሜኒያ ትራክተር ስለነበረ እንደው ተአምር ነው ብሎ የሩሜኒያ አምባሳደር ሁሉ ሲመጣ እየመጡ ስቶር ያስተዋውቁኝ ነበር እና የሩሜኒያ አምባሳደሩ ለእረፍት ሲሄድ በሰኔ ትምህርት ቤት አገኘልኝና ወደ ሩሜኒያ ሄድኩ። ሩሜኒያ ሄጄ እዛ 7 ዓመት የአንዱ ዓመት ቋንቋ ነው 7 ዓመት ሕክምና ተማርኩና የመጀመሪያ ዲግሪን አገኘሁ። ከመጀመሪያ ዲግሪዎት በኋላ ከሩማንያ ወደ ኢትዮጵያ መጡ ወይስ ምን አደረጉ? ያው እንግዲህ ሩሜኒያ በዛ ጊዜ የኮሚኒስት ሀገር ነው። በውሉ መሰረት እዛ ስጨርስ ወደ ኢትዮጵያ መመለስ አለብኝ። ምክንያቱም እኔ ሄድኩት በኃይለ ሥላሴ ጊዜ ነው፣ በቀዳማዊ ኃይለ ሥላሴ ጊዜ ነው። በመካከሉ የደርግ መንግስት መጥቶ ነበረ።
سلزي ايديولوجيا شو ماند سلونا ماني يوم تماري يشيش ود جرمن ود انجليز اجر ود امريكا نايد تزاد درسوچو نبر بذي تنسا اني لكس جرس دو بتاعم ترو اغاطامي نو برفت غزي جرمن اجر هجي تواوقاچو سوچ نبرونا نسو غوريت دغمو ازيش جرمن سكول جرمن تمرت بيت استماري نبره የኢትዮጵያ ነው የታነግራቸው ነበር ብዙ ሰው በየመንገዱ እንደሚገደል የዛግዚ ቀሽብር ንጭብር የሚባል በስጊዜ ስለነበረ አንተ ወደ ኢትዮጵያ ትሄድም እኛ መተን ወስደሃለን ብለው ሮሜኒያ ያመጡ ጀርመኖቹ አንድ ቤት ሰዎች ናቸው በጀርመንኛ ባይናክት ኔብል ይባላል ምን ማለት ነው ይሄ በጨለማና በጭጋግ ማለት ነው ማንንም ሳይ ماتن وجن نهدالنا لو ناس فلقيني نقرب جهازكو ماتو بيقو جلابيا بطاليان بسو جلانا ترجو جرمان اسكبوين عروف لان التتكا ماتشو التتكا ما جرمان اقر ماتو لقي جيو قوانكو اسلام مالشل مسرات هالشالكم نا ሰዎች ይዘውኝ ሄዱ ሰዎች በጣም ሀብታም ሰዎች ናቸው እና አርብ አርብ ይገናኛሉ ቢራ ለመጠጣት አንድ 6 7 ነው ሀብታም ጓደኞች ናቸው እና እኔም ይዘውኝ ሄዳሉ እዛ ይሰለቸኛል ምክንያቱም ቢራ ጠጣለሁ ይሰለቸኛል ምንም ነገር አይገባኝም እና አንደኛው ይድሮ የድራይቪንግ ሲኒማ እንደሚባል አይነት ነው ያለው እና ለምንድን ነው እኛ ገንዘብ አዋጥተን ቋንቋ ትምህርት ቤት እንደምናደርገው ጥሩ አሰባሉ ገንዘብ አዋጡ ለትምህርት ቤት የሚሆነው ገንዘብ ሰበሰቡልኝ አሁን ማን ይወስደዋል ትምህርት ቤቱ ሩቅ ነው ያደውት መንደር ውስጥ ነው እና አንድ ጎረቤት ነበራቸው ሐኪም እኔ ጧጧት ስራት ሄድ ይሄዳለሁ ሲመለስ ግን ወጥቶ ሲመለስ እኔ ሐኪም ስለሆንኩ መቼም መጣው ደብ ተራቅም አለ በዚህ ተነሳ አንድ 6 ወር ቆንቆን ተማርኩ እና የወሰደኝ ቤተሰቡ ሐኪም አለ እሱ እየሰራ ይማራል ቆንቆ ስለዚህ እኔ አንድ ስራ ግንጭለታለሁና ልወሰድ ብሎ አንድ እዛ አካባቢ ግን ሆስፒታል ውስጥ ወሰደኝ በዛ ጊዜ ሐኪሙ በጣም ይፈልግ ስለነበረ እዛ ያለ ዳይሬክተሩ ቆንቆባችን ግድድም እንዲያስተማርኩ እንትን ይለዋል ኋላ ወሰደኝ ብዙ ነገር አይገባኝም እንዳውም ቁምና ኮት ተደለካ ሲለኝ ሁሉ አላቅም ነበረ ከጊዜ በኋላ ግን ቀስ እያልኩ ተማርኩ እና በዚህ ከጊዜ በኋላ ቋንቋውን ቻልኩ እና ከዛ ምክንያት መጀመሪያ ከጀመርኩበት ሆስፒታል ሁልጊዜ አንድ ሆስፒታል ውስጥ ቋንቋ ሳታውቅ ስትጀምር ሁልጊዜ እዛ በዛ አይነት ነው ያለው እንደ ቋንቋ ማያውቅ ሰው እንደ ትንሽ ልጅ ነው ምንም የሚታየው እና ከጊዜ በኋላ ስደላደል ሆስፒታል ለወጥኩ እዛ እንደሻለ ሐኪም አገኘሁ በደም የሚያከብረኝ በደም የሚያስተምረኝ እና በጣም ረጅም ጊዜ ሰራሁት እየተማሩ መስራት ጀመሩ ቋንቋ ግን ከተም ከታካሚዎቹ ጋር በምን ይግባቡ ነበር ቋንቋ አልችልም ካሉ ህክምና ላይ ደግሞ አስቸጋሪ ነው በጣም አስቸጋሪ ነው እንግዲህ እዛ መጀመሪያ አንድ የኮሪያ ዶክተር ነበረ መሰረታዊ የሆኑ ጥያቄዎችን ጽፎ ሰጥቶኛል እና በሱ መሰረት ያው ትንሽ በተማርኩት እንትን በሱ መሰረት እየጠየኳቸው እጽፋለሁ ግን ያንን ውሳኔ ላይ ለማቅረብ ለምሳሌ የምናገረው ነገር ህክምናው የበሽታው ትክክለኛ መገመቱን መጠቆሙን
لما يتهين سوي جهود لكذي جهة سيوت قاسي علي عبرتها التعين تنالكو ترني على موضعتهم مجمع لكم قوس المالكل ود عندما تيال فاشتو بينا قوان قوان سيكل من أقروا سيكبعين وعنا ونقر وقتو خالة عندما نقذي وقتو عشان نفعل بذي مسارات قاسي علكو ويوم بتجوار جمرو ك مجمر انجري تقلع الحكيم هونو وده سبيشاليز دي ما ترك تمستوي تيدو كذا لا قرينا نمدرجو يمرطال من دنو تماري يالو ب عند جزي ب رفت جزي عند بروفيسور أنت من لمهونة متفلقالي عيني إنترنال ميديسين يوستدو يمنبر لمفلقال كتا سلو عاد المستنى ردعين ذاري علينا رفت قنو هيجي ردهوت إنا قدوه كمنا لنين يون عاد لهم رجيم قد ما قوم على البن يادك مال دمو تمال كايس دوني تلا إبادة تتكبر ستساري أي التوقشم إنا نقامنا علينا مستمرينو وستانينو دفيت سلازيه شبيجيركو نقام علي وعلا قصيالكو قدوه كمنا ومودا جمركو انا جرمان اجران سمتا ندزام هونو انترنت ميديسين ويوست دوين مسرات البريف اللقوت جن اغن يهود بوتا قدوه كمنا سلنا برا بزاو قطالو زاو داي يودد كوتيركو نا ما نيا مسرا ودو سيسروت نو طرو بغديتا ما تفلغيو نغر ستسري وديتم لاينو تشيتال عند طقور حكيم يوم جرمان اغير بتام كبارنا ميهونونا بزالي يكدو تغنى حكيم سيونو تاماميو تشو سيايوت مجمرا من عين سميت نمي سماتشو رسوس دمو من دن نبرم يادرقو تسالي دو سو سل راسو من اغن تنار اللهم تراد اللهم جي ازا عندن يغن اوكا تودنا متسارو سرا ترات يادو سكورو درس جرمانو تشسنو ميودوت انا عندن نقزي يا تقرو حكيم وطن ديو اوپريشن ديارگينو فلقبيو ميدوالو بزوچو لمثالي تنش كتما وصلنا نبركو يا كتما بعال بمينوربت گزي يهن تاقالخ بلو طباتاچو نسوينال يهن كونجو ارگ سفحلي انتنا بلو متيا مسگنالو يه راسو مسگاناو يبدلت اندي مچ هدرگال يبدلت سراش اندتو جارگ چال عندنا گزي كتما بعال سيون كتما وست بيرا منهم نگر سنتطا تكفلوا للدنيا لما كفلوا تفلوا ما اني كفلوا بقى عنده كفلوا يدال قلت سلام ناقش زعما نوربت كتما على مثال شميز ميهون لبسم لما قدرت نفلق بيت جدي يجي لك كاسك انت ما ذات لك البيت هوسته عيته لبالي بيتك وادني جاس عيته كودتكو تشكر الله على بالي ذاك ودتكو زيت مثال زيدنا ديغنات لكم اسكمال الدرس يدرسوا ناتجو سنت عمت سروا جرمن اغر بقدو طقنا ود 22 عامت 22 عامت انا اذا دمو ليلى نغطمني علي اندزيو يي كتمو بعال نبر عند غزي بزو يتطال بذا غزي ترينا ميون انغدي مطفو دلالو معناتو مكناتو بزو سرا نمنورو عند سو سكرو موتور بايسكل ينادل هذا جايدر ثبتنا بامبولانس يمطال لي هوسبيتال ني ترجعني ايوت راسن سطالت اهم بالكول ممكن نغثمو ويت بمودو كو يتنسانو راسن يسحطو غير لما طارات باش تنياون صدو هومان اي سي مي بالوت اسكباوت زاير كل اللي تونس كتاتلو ادركو بوالا دماغستو قدامي كنو اني اشركب بهم هيد نبر بجو لويت لا لما اشركب وسو
ከሱ ጋር በሽተኞችን እያየን ስንሄድ ሄድኩና ይሄ አቶ እንትና ይባላል ትናንትና በሞተር ዋይስክል ሲነዳ ወድቆ ነው የመጣው ለጊዜው ለመለየት አስቸጋሪ ነበረ በአልኮል ይሁን ወይም ራሱ በሞዶክ የተነሳ ራሱ ሽቶ ሊሆን ስለሚችል ስለማላቅ እዚህ አስገብቼዋለሁ አልኩና እንደምን አደርክ አልኩት እግዚአብሔር ይመስገናል አሁን የት እንዳለህ ታውቃለህ ስለው አፍሪካ ያለሁ ይመስለኛል አለኝ እርሱን ስላየዛለ ያ እና የራሱ ፈረንጆች ሂውመር የሚሉት ነው እንግዲህ በመጥፎ ሳይሆን ለመቀለል ወደሆነ ያው ደህና ነው እዚህ ተነሳ ሄደ እና ይህን አንዱ አጋጣሚ የህክምና ሙያ በጣም እጅግ ውስብስብ ነው ህይወት ማዳንም ነው እና እጅግ ፈታኝ የሚሉት የታማሚ ኬዝ ገጥመውታል አንዳንድ ጊዜ ኦፕሬሽኖች በጣም በጣም ረጅም ናቸው 8 ሰዓት 10 ሰዓት ይፈጃል እና ለአንድ ቀዶ ሐኪም በሽተኛ ሲሞትበት ኦፕሬሽን የሚያደርገው ቀዶ የሚጠግነው በሽተኛ ሲሞትበት ትልቅ ውርደት ነው እቤቱን ገብቶ ጥሩ አይነት መንፈስ አይኖረውም ይረበሻል ስለዚህ በጣም በጣም ጊዜ ሰጥተን በደንብ እዛ ደግሞ ምን ይባላል ቀዶ ሐኪም በአንድ እግሩ እስር ቤት ነው የሚኖረው ይባላል ለሱ ብቻ በስንል አይደለም እኛ ግን ሰው ለመርዳት ነው አላማችን እና ለምሳሌ እዚህ ሀገር ሰዎች ሐኪም ቤት ሄደው ገንዘብ ስላልከፈሉ ሞቱ ሲባል ተሰማ እጅግ በጣም ነው ማለት ነው ጀርመን ሀገር ሐኪሙ ስለ ገንዘብ ምንም አያገባው ማንኛውም ሰው አደጋ ደርሶበት ሲመጣ ሐኪሙ ገንዘብ ይክፈላ በሽተኛው ገንዘብ ይክፈላ አይክፈላ የሚያገባው ነገር የለም እርዳታ ብቻ ነው የሚሰጠው እና ይሄ በጣም ትልቅ ስራ ነው እዚህም ሀገር እንደዚህ አይነት ነገር ቢሆን በጣም ደስ ይለኛል እና የካንሰር በሽተኞች አሉ በጣም ብዙ ካንሰር ከኛ እዚህ ሀገርም ሊኖር ይችላል ግን ብዙዎች በሽተኞች ገንዘብ ስለሌላቸው እዚህ ስለማይመጡ በየቦታቸው በየቤታቸው ስለሚሞቱ ላናቀው እንችላለን እዛ ግን በጣም ብዙ የካንሰር በሽተኞች ስላሉ ትልቁ ያንን ሰው ለማዳን ነው ያንን ሰው እድሜውን ለማራዘም ነው አንድ ጊዜ አንድ ሰውዬ የአንጀት መታጠፍ ደርሶበት መጣ እና ስመረምረው ምክንያቱ በአንድ የአንጀት ካንሰር የተነሳ ነው እና ኦፕሬሽን አደረግኩት በጣም ጥሩ ሆኖ እንዳውም በጊዜ ስለተደረሰበት ካንሰሩ ድኖ ሄደ አንድ ጊዜ ላይ ተጋብዤ ሂጅ ሰውየውን አለኝ አገኘሁትና ሽንት ቤት ሲሄድ ሁሉ ጊዜ የምትታወተኝ አንተ ነው አለኝ ምን ማለት ነው መጀመሪያ አልገባኝም ነበር የነበረኝን ጭንቀት ያንን ሳስበውና አሁን ያለሁበትን ደረጃ አሁን እንዴት በጥሩ ሁኔታ እንደምኖር ሳስብ አንተ ለእኔ ሐኪም ብቻ ነህ እንደ መልአክ ነው ማለት አንዱ እሱ ነው ሌላ አንድ ወደ 84 ዓመት የሚሆናቸው ሴት መጥተው ነበር አንድ ጊዜ የመጡት ጨጓራቸው ተቀዶ ነው አልሰር ወይም ቁስለት ነበረውና ፈነዳ እና ወደ ኦፕሬሽን አደረግናቸው በኋላ ጥሩ ነበር ውጤቱ ሊሄዱ ሲሉ ዶክተር እኔኮ ይሄ የደረሰብኝ አሉኝ ወደ ሐኪም ቤት ቀጠሮ ነበር ለሌላ ጉዳይ እና አሁን እኮ እሱን ሳልመረመር ሳልታከም ሄዴ ነው አሉኝ ምንድን ነው ስላቸው አይ ሰገራ መውጣት ያስቸግረኛል አሉ ስመረምራቸው አንጀታቸው ላይ እንትናል ካንሰራል ወዲያው ፕሮፌሰሩ ነገርኩት
አያቸው ኦፕሬሽን ሆኑ ሳቸው በሰማራት በሰማራት አመታቸው ሁለት ትልልቅ ኦፕሬሽን አድርገው በጥሩ ሁኔታ ሄዱ። እጅግ አስቸጋሪና አስጨናቂ ነው ግን ተቀመናትም እድሜሽ ከፍ ባለ ቁጥር የመኖር እድልሽ የኦፕሬሽኑ ውጤት ጥሩ መሆን ይቀመሰ ነው የሚሄደው። ስለዚህ ለኛ እኛ በውጤታችን ነው የምኖረው እና እንደዚህ እንደዚህ ከዛ ከጀርመን ሀገር ወደ 2 አመት በኋላ ወደ ኢትዮጵያ ለማምጣት ትልቅ ምኞት ነበረኝ። እኔ ኢትዮጵያ ከወጣሁ ከ19 አመት በኋላ ነው ወደ ኢትዮጵያ የመጣሁት እና ከጊዜ በኋላ ወደ ኢትዮጵያ ለመምጣት ስራ ትልቅ ፍላጎት ነበረኝ። እኛ ሰርጀን አስፈልግንም ተባልኩ። ኢህአዴግ ዘመነ መንግስት ለነበረ እና ሐኪም አስፈልግንም አሉኝ። ጠየቁ መንግስትን እርሶ? የኢትዮጵያ መንግስትን ጠየቁ? የጀርመን መንግስት ጠየቃቸው የለንም ስላሉኝ ወደ ጋና ሄድኩ። አፍሪካ ሀገር ጋና መጡ? ጋና ሄድኩ። ጋና ሄድኩበት ጊዜ በጣም ቆንጆ ነበረ። ለሶስት አመት ነበር ሄድኩት። 13 አመት ቆየሁ። እንደገና ከ22 አመት በላይ ወደሞ 13 አመት ወደ ጋና ሄዱ። ሚራዘመው በየሶስት አመቱ ነው። ረጅም ከተቆየ 6 አመት ብቻ ነው የሚቆየው። እኔ ግን በጣም ስለፈለጉኝና በስራዬንም ስለወደዱኝ እኔም ስለወደድኳቸው 13 አመት ቆየሁ። በጋናም እንደሰማሁት የህክምና ኮሌጃቸውን የመረቁ የመሰረቱ እርሱ ነው ከመሰረቱት አንዱ ነበሩ። ምን ነበር እሱ? በጣም ብዙ ተማሪዎች እንትን ከህክምና የተመረቁ ተማሪዎች አይደሉም ዶክተሮች ናቸው። ስፔሻላይዜሽን ለማድረግ ወይም ሙያ ለመማር ሰርጀሪ ወይም ቀዶ ህክምና ለመማር መጡ ነበር እና እኔ ነበርኩ እጃቸውን ይዤ ማስተምራቸው። እና እኔ በጣም ዲሲፕሊንድ ነኝ፣ በጣም ስነ ስርዓት ያለኝና ሰዓት ማክበር አለባቸው። የሚሰሩትንም ስራ በትክክል መስራት አለባቸው። አንድ በሽተኛ ከመኝታ ክፍሉ ኦፕሬሽን ክፍል እስኪደርስ ድረስ ስህተት እንዳይሰራ 4-5 ጊዜ ነው የሚቆጣጠሩ እና ስህተት አይሰራም። እና እዛ ያለው የጋና ዩኒቨርሲቲ እንትኖች ሁሉ የኢትዮጵያ ሐኪም በጣም ስትሪክት ነው እያሉ በዚህ የተነሳ ነው እዛ እነሱ ጋም ፌሎ ያደረጉኝ። የፋክልቲ ኦፍ ሰርጀሪ እዛም ቦርድ ሜምበር ነበርኩ። የጡት ካንሰር ስፔሻላይዜሽን እንትን ሲል መሰረትም ከመስራቾቹ አንዱ ነበሩ። ጀርመን እያሉ ኢትዮጵያ ውስጥ ትልቁ ሆስፒታል ጥቁር አንበሳ ውስጥ የስኳር ህመምተኞች ማዕከል ለማቋቋም ትልቅ የሀብት ማሰባሰብ የህክምና ቁሳቁስ ማሰባሰብ ስራ ላይ ጉዳዩን ከሰሙ በኋላ እዛ በሚኖሩበት ሀገር ወዳጅ ዘመድ ጓደኛ በማስተባበር ትልቅ እርዳታ አድርገው ነበረ። ጉዳዩ እንደሰሙት ከዛ በኋላስ ምንድን ነው ያደረጉት? እዚህ ወደ ኢትዮጵያ መምጣት ጀምሬ ነበረ እና የትምህርት ቤት ጓደኞች አሁን ዶክተር ጥበብ አይነቱ ላይንስ ክለብ ውስጥ ይሰበሰቡ ስለነበረ ስለዚህ ጉዳይ ስለ ስኳር ህመምተኞች እና ጥቁር አንበሳ ውስጥ አንድ ህንፃ እየተሰራ እንደሆነ ስለ ሲነግሩኝ እኔ ምንም አላልኩም። ዝም ብዬ ሄጄ አስቀድሜ ተናግሬ ባይሆን ከማፈር ብዬ ሄጄ ጀርመን ሀገር ለጓደኞች ስነግራቸው በየሆስፒታሉ ያለውን መሳሪያዎች በሙሉ ብዙ ነገሮች ሰብሰቡ። በዛ ጊዜ የጀርመን ማርክ ነበር፣ ዩሮ አልነበረም። ወደ 30,000 ጀርመን ማርክ የሚወጣ እቃ ሰበሰቡ እና ሁሉ ነገር ከተሰበሰበ በኋላ አሁን ደግሞ በምን ትራንስፖርት ይደረግ እና እዛው ላይንስ ክለብ ውስጥ የሚሰራ አንድ ጓደኛ ነበረኝ። ስነግረው በመርከብ አይደለም የላከው በአውሮፕላን እኛው ክፍለን እንወስደዋለን አለ። እዚያ መጣሁ፣ አስደገብኳቸው። ትልቅ ህክምና ማዕከል ተቋቋመ ጥቁር አንበሳ ውስጥ። ከዚህ ሌላ እንግዲህ እርሱ ወደ ኢትዮጵያ መጡ ጠቅልለው ከጋና በኋላ? ጋና እያለሁ ብዙ ጊዜ ወደ ኢትዮጵያ መጣ ነበረ። ብዙዎች ነገር ያለው እና ለምሳሌ ለምን የጡት ካንሰር ማዕከል እዚያ አይፈጠርም የሚል ፍላጎት ነበረኝ።
እና ማን እንደማነጋግርን ትልቅ ችግር ነው። እኔ በጣም በጠቅላላው ወደ 43 አመት ውጭ ሀገር ስለኖርኩ ከኢትዮጵያ ቢሮክራሲ ጋር ትንሽ ችግር አለኝ። ሄጄ ሁሉ ነገር ጀርመን ሀገር እንደማደርገው ቶሎ ካልተፈጸመልኝ ተስፋ ቆርጣለሁ። እና የጡት ካንሰር አደገኛነት ብዬ ምን መጽሐፍ ጽፌ ከዛ በፊት የጻፍኩት አለ። እሱም ምንድነው መጀመሪያ የጻፍኩት መጽሐፍ የልጅነት ጨዋታዎች የሚል ነው። በልጅነታችን ስንጫወት የነበሩት ጨዋታዎች በሙሉ እነሱን አቀረብኩ። ቀጥዬ ወጣቶች፣ ወላጆችና ወሲብ የሚል ነው። ይህ መጽሐፍ እኛ ሀገር ውስጥ ወላጆች ከልጆቻቸው ጋር ለመነጋገር ስለ ወሲብ እፍረት አለ፣ ፍርሃት አለ። ልጆቹም ጥያቄ ለመጠየቅ እንደዛው ነው። ነውር ነው እና ታቡ የሚሉት ነው እነሱ። እና ይህን ነገር መስበር አለብኝ በሚል አንድ 300 ገጽ የሚሆን መጽሐፍ ጻፍኩና እዛው ጀርመን ሀገር እርዳታ አግኝቼ በአማርኛ ቋንቋ ነው የጻፍኩት። በአማርኛ ነው። እሱን ለትምህርት ሚኒስቴር፣ ለጤና ጥበቃ ሚኒስቴር፣ ለተለያዩ የጤና ማዕከላት በነጻ ነው ያደልኩት። የሚቀጥለው መጽሐፌ ወደ 7 ዓመት ይሆነዋል። የጡት ካንሰር አደገኛነት የሚል ነው። እና ማንኛውም ሰው ራሱን እንዴት አድርጎ እንደሚመረምርና በጊዜ ስር ሳይሰድ በሽታው ሐኪም ጋር መሄድ እንዴት መሄድ እንደሚችል የሚያስተምር ነው። እሱንም ወንዱ በቀለ ማቲያስ ወንዱ የካንሰር ሶሳይቲ መስራች እሱ 3000 መጽሐፍ አሳትሜ 2500 ለሱ ነው የሰጠሁት። እና በዚህ አማካኝነት መጽሐፉ ተሽጦ የካንሰር ሶሳይቲው እንዲስፋፋበት እንዲዳብር ማለት ነው። እና አሁንም በዝግጅት ላይ ያሉ ወደ 5 የሚሆኑ መጽሐፎች አሉ። በመካከሉ ከህክምና ውጭ ምንሰራዋል። ዝክር አዲስ አበባ የሚባል መጽሐፍ ፀሐይ ፐብሊሸር ሎስ አንጀለስ ከገባ ቆይቷል። አንድ አመት ሆነዋል። ምን ላይ ነው ትኩረት የሚያደርገው መጽሐፉ? የዝክር አዲስ አበባ ያችል አዲስ አበባ መሰራረት፣ የሰፈሮች ስም ከየት መጡ፣ እያንዳንዳቸው የድሮ ጊዜ የሰፈሮች ስም ነው። ስለ አዲስ አበባ ወንዞች፣ ስለ አዲስ አበባ ድልድዮች፣ ስለ አዲስ አበባ አደባባዮች፣ ስለ አዲስ አበባ ሀውልቶች እና እንደዚህ ነው። እሱም ወደ 500 ገጽ የሚሆን ነው። ያገኘኋቸው የፎቶግራፍ ኳሊቲያቸው ጥሩ ስላልሆነ እና በእሱን ጥራት በጥሩ ሁኔታ እንዲወጣ ብለን ፎቶግራፎች እያሰባሰብን ነው። አሁን ጠቅለው ኢትዮጵያ ኖት ያሉት እና ኢትዮጵያ ከመጡ በኋላ ሕክምናውን ቀዶ ጥገና ስራውን አቆሙ ወይስ የት ጀመሩ? የመጣሁበትና ጋና የሚያቆምኩበት ምክንያት እኔ ጋና በምኖርበት ጊዜ ያለኝ የሌለኝን ኃይል ነው የሰጠሁት። ቀዶ ሐኪም ይቻል ነበርኩም፣ የማህፀንም ኦፕሬሽን አደርግ ነበረ፣ ህጻናትም አዋለድ ነበረ፣ ዩሮሎጂ ፕሮስቴት ኦፕሬሽን አደርግ ነበረ፣ ኩላሊት ኦፕሬሽን አደርግ ነበረ፣ የውስጥ ደዌ ሐኪም ነበርኩ፣ ሁሉ ሐኪም ነበርኩ። የድሮ ሐኪም ስለሆንኩ ሁሉ አይነት ነገር ተማር ነው እና ይሄ የኔ ሙያ አይደለም፣ ይሄ የኔ ሙያ አይደለም። ሐኪም ከሆነ አፍሪካ ውስጥ ሁሉ ሐኪም ነው፣ ሁሉን ነገር መስራት መቻል አለበት። እና የምኖረው ደግሞ ሆስፒታል ግቢ ውስጥ ነበረ። ለማንኛውም ለትንሿም ለትልቋም ስለምጠሩኝ ያለኝም ጉልበት በሙሉ እዛ ነው የጨረስኩት። በዚህ የተነሳ ወገቤ ላይ ነርቭ ተቆልፎ መንቀሳቀስ አልቻልኩም። ስለዚህ ጀርመን ሀገር ስራዬን አቆምኩ እና ጀርመን ሀገር ጡረታ እንዲከበርልኝ ስጠይቃቸው ፈቀዱልኝ። እና አሁን ከዛሬ 2 ዓመት ነው ኦፕሬሽን የሆንኩት። ከዛ በኋላ እንደ ልቤ መነቃነቅ እችላለሁ። ህክምና ስራውን ሙሉ በሙሉ አቆሙ? ስራውን ሙሉ አቆሙ ያለው ይሄ እኔ ለኢትዮጵያ ህዝብ ያስተማረኝ ህዝብ ነው። ምንም ነገር እውቀት ይዤ ወደ ሰማይ ቤት መሄድ አልፈልግም። ስለዚህ ያለኝን በሙሉ እዚሁ አርግፌ ሰጥቼ ነው የምፈልገው።
دانا مغرب نبركو كذا دكتور أجمع سهون نرس أجمع الله سمر نبرا نا زي ما تجعل عرفكم بتجعلين ديلي ما تقدري تاني تودعون أهون ليلا من يسرون يا لوت مزعف يزعفونه كمزعف ليلا مزعف ليلا جاتوا هيلون رادالو دانا مرت راس عجزني جرادالو بورد دوت راز متك سوتش كل جزي قانقاش نست ساس فلك يدبال لكو كجزي بحالا زاري لا يسمعني جلال كجزي بحال عمارين عشان دي تروح جلال سلطة بتجع لما زعك يستم لي مياق قانقاش لهنو دم مياق قالت لهنو هلو بتجع على عمارين قالت يجبل لكو يسكبهنو إني عندي وجه قانقاش بمسمى بتجي كل جزي بأمارينا من اللي باري كلاهن ديت هذا جدنا بيجين عصابي منيدو نيجي ديجوا تشاهوني هلو أتعلو إننا راس أشوف قطعة هلو أزجاج تعلو عندنا ديجوا تنا أجرح عند برت قطعة له دبال كهل على مكنة دبال كهل هي دبال إننا عنده على ما يهنو أمارينا جندا تبعنا سكي دكتور غريسلر راسو يبيت سب هني تان نورنا لجوا تشالو بمن هوني تانو لجوا تشوت يا ساتر قط مكنياتهم يا هوني اللو يبيت سبوني تاي توب يا وستن شان نجا قارينه أستك قارين لو يبلا لا هوني سومي تكست نجار سلالة عند بيت سب عند بيت سب كرسو من المارو بزونا قارين ورالنا أستك قارين طرو مثالي لا هون تلا عند حاكم وين وش قارين منوري قدو حاكم بالبيتو سراونا شمالة جلال بجون جزين ما تفهم هوسبيتالو سلونا من يوم حاكم سراين جرشالو بلودي بيتويت كل جزء بحسابهم بيهون هوسبيتالو استنو بقى كل جزء يرسعوت نقدر ينور إن ده جهنم تبشتني أنا تير جادو بلو إبيتو مهونو تبشتني أنا محسو نبزي تنسى أدو تشالو نديجو ديجالو خيارات ثمتونو بتشالة أمارينا دي مرة درجالو أمارينا يشلال إثيب أن ديو دا درجالو سلعتي بدارك بجونا كرالو ناتورو ديجنجون موكرالو الناس كهرم درس تولنو إثيب أي مطال بجوك سيثيب أي مطال نودال سرا تمرتين سجارة سيتبيا من تجنو سرا تنفلقو يالا كل بزين ما قرال رافتون ما مسال هو يتبيا من وراو قد جرمان ملكام نو دكتور كعالمين بتعمل جيجي يستنك يالو بوقتو يه كورونا فيروس ويم كوفيد أسرة تين ورشين ينونا رسوي نرو بتم ماجر ليلو تشمي على ماجرات بيكونومي بهافتي بلزقومي بارو تنولو يستجرنا بتلاقي ماجر دمو بنورم بعلن بتم يا مهابر سبب قدر رجع جيك أنا استني يهون بتوني تعلونا عند ماجر ديزاينات نجارو تشور رشين سيفس أم ليلو تشال تشالو تنجار بيني ماجر هون بالهوني تا تكنولوجيوم منهم ميلانم جن يتسرع لهم أكثر مني مثل ال بمن اسمه الكو يقول دلة مرت مملات إن شاء الله لهم بلا سبانه. هلا مثالين إنك جرمان أجرن متاه جرمان أجرن يركض بساعات تقول أي سنايو جرمانو تبى بدم تقول تقول تلو إشتاو عندهم بكرهوا جزء قاستو جوا يجون قاسين جوا تلني يالونه سرابين جمرالين يالونه إيه لمن هون جرمانو سنة سرعت على شو ساعة ما كبروا سرعة ودادوش ناتشو لازم نقول بس تقولي كذا ترى تجارت منهم نقدر عينكم نيا زهاجر بيبوثاني أهون ل راديو سوست كذا ما يلاقي تاسة تجارو بمن تحيط لايم بجازيت لايم أو تجارو سل كورونا فيروس
እና አንደኛ ነገር የሚሉንን ማክበር ነው የሃይማኖት አባት አባቶች ምን ነገሩትን ሐኪሞች ምን ነገሩትን መንግስት የሚሰጠው መመሪያ መከተል ነው እና በዚህ ተነሳ ይሄን ካከበርን በሽታውን መከላከል እንችላለን ብዙዎቹ እንዳየሁት በበዓሉ ሰሞን ትንሽ ወጣ ብዬ አይቼ ነበረ እንጃ እግዚአብሔር ኢትዮጵያን ይጠብቃት ማለት ነው እንጂ በዛ አይነት ኮሮና መከላከል አይቻልም በጣም ገናንን እና ያልተማረ አለ አንዳንዱ የተማረውም ቢሆን አፍሪካ ውስጥ አይመጣም ሙቀት ሀገር ውስጥ የለም እያሉ ራሳቸውን የሚያታልሉት እና እስካሁን ላለው ቁጥርም ትክክለኛ ከሆነ ደስተኛ ነን በጣም ትንሽ ስለሆነ ቀረን ይሉት ስለ ኢትዮጵያውያን ቤተሰቦች እንደ ሀገር ሀገር መውደድ ስለ ሀገር ማንነት ማወቅ ላይ እርሶ እንግዲህ ለረዥም ዘመን ውጪ ሳይወዱ በግዶት እንዲቆዩ ተደርገዋል ሀገሮትን ማገልገል እየፈለጉ ነው የተከለከሉት መምጣት ያልቻሉበት ሁኔታ እና አሁን ደግሞ ውጭ ያለው ባለሙያ መምጣት የሚችልበት ሁኔታ አለ ተብሎ ይታመናል እና ለሀገር የሚተላለፍ መልእክት ካለ በዚህ አጋጣሚ ይድሉልስ እኔ ትልቅ ችግር አለኝ አሁን ጀርመን ሀገር በምኖርበት ጊዜ አንድ ጉዳይ ለማስፈጸም አንድ ቢሮ ብሄድ የዕለት ዕለት ነው የምፈጽመው ብዙውን ነገር ብዙም ሳልጉላላ እንደዛም ሆኖ ጀርመኖቹ ዶች ቢሮክራቲ ይላሉ የጀርመን ቢሮክራሲ ብለው ይተቹታል አባይን ያላየ ምንጭ አመሰግናለሁ ማለት ነው እዚህ ሀገር እንደ በእውነት ነው የምልሽ ኢትዮጵያን ወደኋላ ጎትቷት በየቢሮ ያሉ ብዙ ብዙ ሰዎች አሉ ሌላው ቀርቶ በዚህ በኪዳነ ምሕረት እኛ በምንረዳ እንኳን በፈቃደኝነት ነው የተፈቀደልን መሬት ለማግኘት ብዙ ውጣ ውረዳል 27 ዓመት ሙሉ የተለፋበት ነው እና እኛ ለልጆቹ እኔ ከጀርመን ሀገር ብዙ ሰዎች እየለመንኩ ከአሜሪካ ነገር ብዙ ሰዎች እየለመንኩ ገንዘብ አመጣለሁ እና ያመጣሁትን ለምኛ ያመጣሁትን ገንዘብ ነው እነሱ መብላት የሚፈልጉት ከልጆች አፍ ነጥቀው ነው የሚበሉ ናቸው ከችግረኞቻው እና የራሳቸውም ልጆች አሉ ግን ከጊዜ በኋላ ይቆጫቸዋል እነኚህ ሀብታም የተባሉትና በሙስና የሚኖሩ በሙስና የከበሩ ሰዎች ልጆቻቸውን በምን ገንዘብ ያስተማሯቸው በሙስና ነው እና ይሄ በእውነቱ ሀገር መጉዳት ነው ለሀገር ሀገር አንድ ሀገር ነው ያለችን እንዳውም እንደሰማሁት ቻይናዎቹ መንገድ ሲሰሩ ኢትዮጵያኖቹ ደከመን ብለው ወይም ሰንፈው አካፋ ተደግፈው ሲንት ሲሉ እነኚህ ሰዎች ሌላ ሀገር አላቸው እንዲህ ብለው የጠይቁበት ጊዜ አለ እና ሁላችን በኩል መንፈስ ሀገራችን ለመርዳት መሞከር አለብን ተማሪ አልተማ ሁሉም ያለው በእውቀቱ ገንዘብ ያለውም በሀብቱ መርዳትና መተባበር አለብን እና ይሄ ነው እጅግ አድርገን እናመሰግናለን ዶክተር ስለሰጡን ምክርም ቃለ መጠይቅም በኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስም እንዲሁም በፕሮግራሙ ስም አመሰግናለሁ ክቡራን ተመልካቾቻችን ከዶክተር ሰለሞን ማሞ ጋር ያደረግነው ቆይታ ይህን ይመስል ነበር ሳምንት ከሌላ እንግዳ ጋር በተመሳሳይ ሰዓት እስክንገናኝ መልካም ጊዜ We'll be right back.